ይቻላል። ይሄ ኩሽም ነው። ይሄ ጭራሽ ኩሽም ነው። ይሄን ለብርድ ብትሞክሪው አለ ቶማስ። እስኪ ስለዚህ ቪዲዮ የሆነ ነገር በለ። ስለም ቪዲዮ ፈጣሪ በህልም ነው በለኝ። ይሄን ልጅ አስወጡት ብያችሁ ነበር። ይሄን ልጅ አስወጡት። ይሄን ልጅ አስወጡት። ካማ ከሰ በሸምበቁም አይደል ፋሻ በለበሰ አይዞ እንዳልጨኝ እግሬ ተላወሰ እግሬ ተላወሰ እግሬ ተላወሰ ሌዲስ ፈርስት ተባልሽ ማለት ምን አንቺ ልጅ ጀምሪ ማለት እሺ ኑሀሚን ነዘረት አክትረስ አብለኔ ብርሃኔ ወይ አብሌክስ ያው ሰው በሙዚቃ ነው የሚያቀይ ሌላ ደግሞ በማስተዋቂያ ስራ አረክ ይመስል ቺርስና ወይ ምንድን ነው አንቺ አላማሽ ጥያቄው በጣም ግልጽ መሆንሽን ሰምተናል እና እንድትናገሪ ተብለሽ የተናገርሽው ሚስጥር አጫው አትናገሪ አንዴ ይመርማው ማበባች ነው አጫውች ነው ከጻፊው ነው ተቆ ሚስጥር እንዳትናገሪ ተብለሽ እየተናገርኩ አዎ እኔ አስችል ነው ሆዳቲ ማቲ ነው ቆይ ዲል ነገር ሁሉ ምን ነገር አለብኝ? አይ ሚስጥሩ ትራሽ ፒክ ለዛኛው ሰው ማውራቴ አንሱ ለህዝብ ነው ችግር የለውም እኛ እኮ እንረዳሻለን ሚስጥራውጪን ያናት እንግዲህ ይላል ማለት ነው ይላልኝ ለዚህ አብሌክስ ይፈልጋል ምን ልቅጣ አጠንከር ያለ ነገር ተስፈል የሞዲስ ተስፋ ስለዚህ በቀጣት መፍቴ ነው በቃ ተስፋ ጠንከርም የማን ዘፈዘፈ ተንዘፈዘፈ ጉልበቴም ይሁን ምንም ብቻ ዘፈዘፈ እሺ ተቀበለኛል እሺ በመንታ ጡቶቹ ማንተ ያጋድም አሁን አንዳንድ ሰዎች በቃ ምን ይመስላችኋል መሰለ እኔ ችግር የለብኝም ላይክ ካሊለኝ የለኝም አሁን ታክሲ ላይ ምንም ቦታ ይላሉ ችግር የለብኝ ስጋፋ ምናምን አንዷ ጭራሽ ሚስጥር ነው ግምታሶጥ ዞር ብላየች ነይ ዋይ ነይ ጉዳይ ላይክ ኢንስታግራም ላይ ፎሎ አርገን ታክሲ ላይ ፎሎ አርገን እንችላለን አት ዴም ተመስገን የኖር ነው ግን ያው ስለሽ መኪና ለመኖር ወይ አንዳንድ ነገር ሰው በቃ ኤክስፔክት ያደርጋል ትልቅ ነገር አሁን ኦንሴት ምሰማው ሆነ ይመስላል አይ በጣም ሀብታም ነው ምናምን ብዙ ሰው እንትን ኢቭን ታክሲ እንዴ ምናምን ስል ምናው ወይኔ ቀረጻ መሆን አለበት ምናምን እንዴ ፍሬንድ ነኝ እንዴ ነው ቀረጻ ታክሲ ያስቆምኩ ምንም እኮ ኖሪ ራስ አይሆንም እኮ እና ብዙ ነገር ይታማል ሰማል አንተና ሰንታታክ እዚህ የሰማነው ነገር ነው። እሺ ጋር ቻይና ቪዛ ለማድረግ ይባሳልና። የዛ ወሬ ነው። ይሄ የዛ ወሬ ነው። እሺ አይኔ ጩልጩ ስለሆነ ሌላ ምንም ታሪክ አይደል ስስቅ አይኔ በቃ ጩልጩ እንደ ቻይኖቹ ስለሆነ ቅምቅማያቱ
ኡጁንታው አይነት ዘብ ሊሆን ይችላል የሚባል ወሬ ተወራ አይደለም ወይ ጥያቄ ለምን ነው ምን ያደዛጫ አንድ አንቺ ፊቸሪንግ ነው የጃክ ጀንዘን ሞዳግንት ተጠቂዩ ጃክ ጀንዘን ምናምን ጀምርሽ ፍሬ አሬ ከባድ ከባድ ነው እሺ ምን ይላል መሰለሽ ስለ ኑሀሚን ብዙ ሰው ማያቀው ነገር እስኪ ማያቀው እስቲ ኑሀሚን hidden ስላንቺ hidden part which is ስላኒ ጠንቀር በይሽ ሳፈረ እንትን ከዛ ካወቁ በኋላ ቢፈሽ ሰፈርሽት ነው አው ለኔ እናንተ ለሽራ ነው የተገናኘነው በቃ አስ ጀመርሽ እኮ ጥሩ ዜና መሰለኝ ስለ ጸጉር በጣም ጉግል እንደምታደርግ ሰምተናል አፈርሽ ነው ሌላ ምንም ማለት ነው ስለ ጸጉር በጣም ጉግል እንደምታደርግ ሰምተናል እና ስለ ጸጉር ጸጉር ማይኖር ስለምን ጉግል የምታደርግ ይመስላል ሜቢ ሲያጥፍር ቀለም ምን ማውራታች ይሄ ሁን ተብሎ በክፉል ሞራይ ተነሳሳ ሸፍትና ጀባ ነው የሆነ የፖለቲካ አካል እስከሚመስል ድረስ በጣም ይሆነማ አካል አለ ከዚህ ጀርባ በአቅማችን ጂም ለመጀመር ሐሳብ አለና ስለ ላይፍ ፊትነስ ምናምን ይሄ በብለድ ታይፖች የሚበሉ የሚጠጡትን ይሄን ነገር እየረገጥሽኩ አይ ሞር በብለድ ታይፕ የሚበሉ የሚጠጡ ነገሮችን ለፊትነስ የሚጠቅሙ ነገር ይሄ ኤጅ ላይ ኤጅ ቶሎ እንዳማርጭ ተንፈልግ ኤጅ ላይ የሚሰሩ ነገሮች ላይ ብቻ ሞር ፊትነስ ላይ ጥሩ ነገር እንዲኖር የሚያደርጉ ነገር ጉግል አረጋለሁ ደስ ይላል እየተጠቀምኩት ባይሆን ነው የጸጉሩን እኮ ተጠቀሙ ነው ያስጠጣል ትረክማል ኦኬ ምን ይበልሽ ምን ጠንካራ ልጅቷ ሚስተር የሚያስወጣ ነገር ፈልኩ ወንድ ልጅ ከነቃጭሉ አጨቀያችሁ ወንድ እቆይ ስሚ አዳምጪ ጠንካራ ያ ወንድ ልጅ ከነቃጭሉ ተወለደ ካለ ለሴት ልጅ ምን እንላለን ተለም ጥያቄ ልሻለ ቃጭሉ ነው ለይ በእውነት ሴት ልጅ ከነቃጭሉ አይቆይ አጨቂ ተሽዋል አቦኮ አቦኮ ተሽዋል ነው ከነቃጭሏ ሴት ልጅ ከነ ስለዚህ የፈለኩትን መቅጣት አለብኝ ይሄ እኮ ንቀት ነው መልሻለሁ ይሄ ንቀት ነው በጣም ንቀት ነው ሴት ልጅ ከነቃጭሏ ስለዚህ ምን ልቅጣት ራሷ በሰራችበት ሙዚቃ ታናሙ ትነሳና አረ በመደሃና አንዴ እንዲልላታል ነው ያሳስበው ሳንቹን ወክላል አንከር ያ አጭር ነገር አወሪ ባይ እሄ ነው አንቺ ፓርት ብላለች ዛሬ ብላለች እንደዚህ ነገር ብላለች አይ ቅልት ቀመች መሰለ አይ ጥሩ አይደሽ ደፍናት ነውላ እስኪ ስለዚህ ቪዲዮ የሆነ ነገር በለ ስለም ቪዲዮ ፈጣሪ በህልም ነው በለኝ ይሄን ልጅ አሶጥት ብያችሁ ነበር ይሄን ልጅ አሶጥት ይሄን ልጅ አሶጥት ከማን ፋላዊ በእውነት ምን ፈልጉኝ በጣም አውራ አንድ ገልጽ ይበላ አሪፍ ታውራ ደረጃ እኔ ራሱ እኮ ሰርች አርግቼ አላገኘሁም በእውነት በላው ምትለ ነገርም በለ ምንድነው ስለዚህ ነው
ከባድ ፋይል ነው። ምንድን ነው መሰላችሁ ይሄ ጉዳይ በጣም ከባድ ነው። ፈዚው ይሄ ፋይል ከዚህ በፊት እሺ ሷራ አረጋጉልኝ። እንደሷ ደግሞ አይደለም ያልኩት እኔ ቢያንስ እንደዚህ ምናምን ስታፍ አለ እንደዚህ እሺ ካልሽ ይወል ምንድን መሰለ እኔ የሆነ ጊዜ በጣም ዳንስ ወዳለሁ ወዳጃችንም ያቃ ካምፓስ ፍሬሽር ላይ ብሬክ ዳንሶች ምናምን ደጊ ጀርክ ምናምን በጣም ወዶ ዳንሰር እና ክለቡ ስንገባ እሱም ያቃል በጣም ታይ ነበር ገለባበት ነበር ሰው ጉድስ ከሊግና እና ያኔ የሆነ ጊዜ ራስ ካለም ይባላል ወዳጅ አለንና ደጊ ጀርክ ምናምን ያው ባትል ያኔ ዴይ ፓርቲ ምናምን ሚስጥር ያሰጠ እና የገባን ባትል እናደርግ ነበር ምናምን እና ለምን አልቀርጽህም ማለ ከፉ ሐሳብ ከፉ ሐሳብ አሜሪካን ተገባረ በጣም ያናደው ነገር የማን የኔ ምን አልከኝ እሺ የትሪዳራ ቴራስ ላይ ሄድን እንደምታዩ ተወረገረው ዘፈን ሲከፈት ደካማ ጎኔ ወረገረጋሉ ከዛ አለቀ ዳውንሎድ አድርገን ወሰየ ወይ ኔ ሶቱ ሊቢያ ክለብ እሱ ብዙ ፋይል ጋር ያስወጣኛል በእናትህ እሺ ፊልም ላይ መስራትና ሙዚቃ ላይ ስለ መስራት አጫውች የሁለቱ ልዩነት መስል ልዩነቱን ተመሳሳይነቱ እንዴት እንዳገኘ ግልጽ ነው። ፊልምና ሙዚክ ቪዲዮ ክሊፕ ይለያያል ማለት የሁለት ቀንና እንደ ፊልሙ ደግሞ የወር የሶስት ወር የብዙ አመታት ስራ ነው። ሙዚክ ቪዲዮ ክሊፕ የሚሰሩ ሰዎች እንግዲህ ሞር ያውቃሉ ግን ከመዝለል በተሻለ ሰርተናል ብለን ነው። ምንም አልተመቸኝም አው በዚያ አጋጣሚ እንት በህግ አምላክ የሚለው ፊልማችን በሁሉም ሲኒማ ቤቶች ጥቅምት 7 8 9 እና 10 ይመረቃል። እዩት ጋብዥና ወይ እንግዲህ የመጀመሪያ ፊልም ነው በህግ አምላክ ይልል ለክላው አው ሙልከ ሲኒማ ገብተ እንጂ ለን እንዴት እንደሰራሽ ለነክሪ ነው ጋብዥ ፊት እየሰጠናት እኮ ነው ጎበዝ ነገር እዩት ለየት ያለ ነገር ይዘናል ብለን እናስባለን። ስለዚህ ስለራሳችን ይሞራችኋል። ቴንክ ዩ ወጣዊውን የሀገራችን ሁኔታ በደንብ ያልተረጋገጡ የሶሻል ሚዲያ ወሬዎችና በኮሜዲ መልክ አሪፍ አድርገን ሰርተናል ብለናል። እንግዲህ አይታችሁ ፍረዱ። ኦ ሆነይ አቤ አቤ ተራሽ እንደሚናለሽ እና እንደዛ ነው። የኢንጂነሪንግ ምሩቅ ነህ፣ ዳንሰር ነህ። ቴንክ ዩ። ለምንድን ነው የምትሉት ግን? የማስታወቂያ ሞዴል ነህ፣ ዘፋኝም ነህ፣ ወደልም ነህ። ብዙ ብዙ ነገሮች አይ ነው። ይሄኛው ወደሉ አልተጻፈም። ሌላስ ምን የመሆን ሀሳብ አለ? እሺ ስድብ አስመሰልሽው። እስካሁን በህይወቴ የምፈልጋቸውን ነገሮች አግኝቻለሁ ብዬ አምናለሁ። በህይወቴ ትምህርት ያው ወዳጃችንም የሚያውቃል ሜካኒካል ኢንጂነሪንግ ቤተሰቦች ውስጥ በጣም ይፈልጉት ነገር ነበር፣ እሱ ሆኛለሁ። ሙዚቃም ወዳለሁ ግን ሞር ዳርክ ሂፕሆፕ ውስጥ ነበርኩኝ። አሁን ደግሞ ሞር ከሀገሩ ተችጋ እያደረግኩኝ አዳዲስ ስራዎችም እየሰራሁ ነው። ውስጥ ጥቅምት መጨረሻ ድረስ አዲሱ ስራ ይወጣል እና ነው የሚለው ትራክ ማለት ነው። ከዛ ውጪ ፊልም እውነት ለመናገር ፊልም በቃ ማልወዶ ነገር ነው። ለምን እንደሆነ አላውቅም። ማስታወቂያ ወዳለሁ ስለኔ እኮ ነው። እና ምንድነው ፊልም ለኔ እንትን ስለማይሆን ዳይሬክቲንግ አሁን ጀምሬያለሁ። ዳይሬክቲንግ አሁን ደስ እያለኝ እየሰራሁት ያለው ስራ ሞር ዳይሬክቲንግ ስለ ሙዚቃ እና እንትን ሞር። ከዛ ውጪ አሁን የማስታወቂያዎች ዳይሬክት ለማድረግ እየሞከርኩኝ ነው፣ ሞር በማሰባቸው አንግሎች ማለት። ስለዚህ የምፈልገውን ነገር እስካሁን አላጠው መሰለ ተመስኪ። ስለዚህ ሞር ዳይሬክቲንግ በሚለው ይስተካከል። ጀምርሽ እኔ ቅድም ተናግሬያለሁ። ፊልማችን ጥቅምት 7 8 9 በሁሉም ሲኒማ ቤቶች እየታየ ቀርቧል። እዩት። ስለኔ ስናወራ ያው ምንድነው ሙዚቃ ስለምወድ ሙዚቃዎችን እየሰራሁ ነው። ትላልቅ ፕሮጀክቶች ለመያዝ እየሞከርን ነው ከፈጣሪ ጋር። አዲሱ ስራ እናኑ የሚሰኘው ስራዬ ኦልሞስት ከጥቅምት መጨረሻ ፈጣሪ ካለው ነው የህዳር መጀመሪያዎቹ ላይ ለመልቀቅ ያሰብነው።
ከዛ ውጪ ካረር ቢራጋ እንደ አምባሳደርነት አሁን አታካብድ የሚል ትልቅ ፕሮጀክት ይዘው ሾ እሱን እየሰራን ነው። ኦልሞስት ኤክስፐሪመንት ለማድረግ እየሞከርን ነው አዳዲስ ነገሮች። እሱ ሾ ይኖራል ከትልቅ ዳይሬክተር ጋር በመስራቴ በዚህ አጋጣሚ ደስተኛ ነኝ። ከይርነቃችሁ ሽመቴ ጋር ነው ስራ እየሰራን ያለ ነው። ስለዚህ እሱ አለ። ከዛ ውጪ አዳዲስ ማስታወቂያዎች እቺ መመኛትን ዳይሬክቲንግ እየጀመርኳት ነው አንድ ሁለት ካምፓኒዎች ጋር አይዲዮ ኢን ስክሪፕት ይሄ ክሬቲቭ አርቶቹን እና ስክሪፕቶቹን ለማስታወቂያ ያሰርኩትን ወደውት ለመስራት እንትን ይያልን ነው። እንግዲህ ፈጣሪ አሳካል በሉኝ። አሳካል እንዳትረግሚ በእናትሽ። ጃሮ ግት ነው ይደርሳል። አዎ አንቺ አለም ዲዊ የቅድሙ እንዴ ከመጨረሽ ታይ ትርስ